بصراحة وأول ومن بس كدوس هادو أملاك آمين وعسونا الجواب ميل رسيزان الجواب وشني يأينو الجواب بسوست تخلال لنال هذه هي الجواب رئيس الجواب نانوس الجواب يأين الجواب من لاي أكتنو ينو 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 ትንታኔ ውስጥ ለየብቻ ማስቀመጥ ውስጥ ገብተን ሳይሆን አጠቃላይ አገባብ የሚባሉትን ነው እያየን ያለ ነው። ይሄ ትንሽ ያው ብዥታ እንዳይፈጠር ይሄ ደይቅ ነው፣ ይሄ አብይ ነው፣ ይሄ ንዑስ ነው የሚል ውስጥ እንዳይቀር አጠቃላይ የሆኑ ከታወቀ በኋላ እዛ ደግሞ ይሄ አብይ ነው፣ ይሄ ንዑስ ነው የሚለው ይመጣል በሚል ነው እና ባለፈው ይሄን አይተን ነው የቆምነው። እነዚህን አይተናል አስታዋሽ ያህል ማለት ነው። በአጭሩ የተለያዩ አገባቦች እንደሚመስሉ እያየን ነው። አሁን የቁረስነት ላይ ደረስ ነው። እንተ እዛ እንደ የተብለው አመት ወበ ጊዜ ሲ ስ ሳ እንደሚሆኑ በደቅሶች እያስደገፍን አይተናል። እዛ ደግሞ ስ ሲ የ እንደሚሆኑ ተመልክተናል። እነ ብ ቢ ይሆናል። ሌላም ተጨማሪ ትርጉም አለው። አሁን ለጊዜው ግን ያየነው ይህን ነው። አኮኑ፣ አምጣነ፣ እስመ፣ እነዚህ ሶስቱ ና የሚል ትርጉም እንዳላቸው በእንተ በይነ እንበይነ ስለ እንደሚሆኑ አይተናል። እየንተ በቀለ ስዳ እነዚህም ልክ እንደዚሁ እንደነዚህ በእንተ በይነ እንበይነ የሚሰጡትን አይነት ትርጉም እንደሚሰጡ አይተናል። እብ ከነበር የሚል ትርጉም ተቃቶል። ማርያም ቅድስት ድንግል ከቅድስት ድንግል ማርያም የተወለደ ማለት ነው። አሁን እዚህ ጋር ማ አለ፣ እዚህ ጋ ደግሞ ም አለ እና ይሄ ማርያም የራሱ እንደ አይነት ነገር ሲያጋጥም ማርያም እማ ብሎ ሁለት አይነት እንትን አይኖረም፣ ተናቦ ይሄዳል ማለት ነው። እማ ብሎ ግን በውስጥ ምስጢር ይችን እዚህም ውስጥ አለች ማለት ነው። እንዲህ አይነት ነገር ሲያጋጥም ግን ደይ መቃል እንዳይሆን ማርያም ያ ሌላ ተጨማሪ ስለሌለ በራሱ የሚለው አንድ ላይ ሄዶ ተገልጧል ማለት ነው። ከ ሲሆን ከቅድስት ድንግል ማርያም የተወለደ እግረ መንገድ ዘ የ ይሆናልናል። የተወለደ የሚለው በዚህ በዘ ምክንያት ነው። ዘ ባይኖር ተወልደ ማርያም ቅድስት ድንግል ይሆን ነበር። ከቅድስት ድንግል ማርያም ተወለደ ብሎ ያስር ነበር። ግን ዘ ተወልደ ማርያም ቅድስት ድንግል ብሎ ተሳለን ሌላ ማሰሪያ አንቀጽ እንዲኖረው ሆኗል ማለት ነው። ከፊት ለፊቱ እንሄሶ ለሄሮድስ ይብላ መሃላሁ የነበር የሚለውን ለማምጣት ነው። ሄሮድስ መሃላውን ይበላ በተሻለው ነበር፣ ወይም መሃላውን ይበላ ዘንድ በተሻለው ነበር። ይብላ ይበላ ይብላ እንደማለት ነው። ሌላ ቋንቋ ሌላ አገላለጽ ወይም ደግሞ በዘንድ ከሄድን ይብላ መሃላውን፣ መሃላውን ይበላ ዘንድ ይሻለው ነበር፣ በተሻለው ነበር ማለት ነው። ወርቅ ወእምብሩር ይትበደሩ ጻርቃን፣ ጻርቃን ከወርቅና ከብር ይመረጣሉ። እም ወርቅ ወእም ብሩር እዚህ ጋር ከወርቅ እና ከብር እና የምትለው ይችላል ወ አጫፍራ ከወርቅና ከብር። ሌላው ሀበ መንገለ የእነዚህ ትርጉማቸው ደግሞ ወደ የሚል ነው። ወካይበ አሃድጎ ለዓለም ወአሃውር ሀበ አብ ዳግመኛ ዓለሙን ትቼ ወደ አብ እሄዳለሁ። መንገለ ሀበ ወደ ሚል ትርጉም ያላቸው ሀበ አድጎ ለዓለም አሃውር ሀበ አብ ሀበ ወደ ነው።
አብአብ ዳግመኛ አለመጥቶ ወደ አብ ይሄዳለሁ። ሆሩ መንገለ መስ ወደ ምስራቅ ሄዱ። ሀበን በመራህያን ለመዘርዘር በአስሩ ማለት ነው። ሀቤሁ፣ ሀቤሃ፣ ሀቤሆሙ፣ ሀቤሆን፣ ሀቤከ፣ ሀቤኪ፣ ሀቤክሙ፣ ሀቤክል፣ ሀቤየ፣ ሀቤነ። ሀቤሁ ውእቱ ነው። ሀቤሃ ለሴቷ ነው። ሀቤሆሙ ለወንዶች ነው። ለውእቶሙ ሀቤሆን ለሴቶች ነው። ሀቤከ ለአንድ ወንድ ነው ለቅርቡ። ሀቤኪ ለአንዷ ሴት ነው ለቅርቧ። ሀቤክሙ ለብዙ ወንዶች ነው ለቅርቡ። ሀቤክን እንደዚሁ ለሴቶች ለቅርብ ሴቶች። ሀቤ አነ ነው። ሀቤነ ንህነ ነው። ድብርብሩ ለማሳየት ያህል ነው። እንበለ ዘእንበለ ያለ ሳይቀር ሚል ትርጉም ነው ያለው። አልብነ ንጉስ ዘእንበለ ቄሳር፣ ያለ ቄሳር ንጉስ የለንም። ያለ ዘእንበለ፣ እንበለም ብቻውን ይሆናል፣ ዘእንበለም ይሆናል ማለት ነው። ወዘእንበሌ ውስ አልቦ ዘኮነ፣ ያለ እርሱ የሆነ የለም ማለት ነው። ወዘእንበለ ተአምኖ ሰይት ካል ያስመርዎ ለእግዚአብሔር፣ ያለ ሃይማኖት እግዚአብሔርን ማገልገል አይቻልም። ያለ የሚለው ይሄኛው ዘእንበለ ነው ማለት ነው። ይትብሉ ስጋ ዘእንበለ አሳ፣ ይሄ የሚያከራክር ጥቅስ ነው በሊቃውንት ዘንድ። ግን ለጾም የሚያደሉ ለጾም እንድናደላ አቋም የሚይዙ መምህራን በሚተረጉሙት በሚተረጉሙበት መንገድ ነው የማወር ጋር የማስቀምጠው። አሳ ሳይቀር ስጋ አትብሉ፣ በዚህኛው ከሄድን ያለ አሳ ስጋ አትብሉ እና ይሄን በመያዝ ያው ሌላውን አትብሉ አሳውን ግን ብሉ ማለት ነው የሚል ክርክር ያስነሳል። ግን አሳ ሳይቀር ስጋ አትብሉ፣ አሳም ቢሆን አትብሉ እንደማለት ነው። ሌላ ተጨማሪ ዘእንበለን በተመለከተ ወናሁ ውሃውኩ ለቤተ እግዚአብሔር አምላኬ ብዙሃ ዘእንበለ ዘአስተዳሎኩ ለቤተ ቅዱሳት፣ ለቤተ መቅደስ ያዘጋጀሁትን ሳይቀር ብዙውን ለአምላኬ ለእግዚአብሔር ቤት ሰጠው። አሁን እዚህ ጋር ዘእንበለ ሳይቀር የሚል ነው የተሰጠው ትርጉም። የበለጠ ደግሞ የሚያጎላው ዘፈጠረ ሁሎ ዘይጻመው ዘእንበለ አሃዱ አዳም ግብረደ አምላክ፣ የአምላክ የእጅ ስራ የሚሆን አንዱን አዳምን ሳይቀር ያለ ድካም ፈጠረ። አዳምን ሳይቀር ያለ ድካም ፈጠረ ማለት ሁሉንም ያለ ድካም ፈጠረ ለማለት። ስለዚህ ዘእንበለ ያለ ሳይቀር የሚል ትርጉም አለው ማለት ነው። ሌላው መጠነ አቅመ አምጣነ፣ እነዚህ ያህል ልክ መጠን የሚል ትርጉም አላቸው ማለት ነው። መጠነ ጸለይኩ በህይወቴ አአስዮ ለእግዚአብሔር፣ በህይወቴ የለመንሁትን ያህል እግዚአብሔርን አመሰግነዋለሁ። ያህል የሚለው መጠነ ጸለይኩ የለመንሁትን ያህል፣ መጠነ ጸለይኩ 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 የሚለው የፊደል ስህተት አለ። መጠነ ጸለይኩ እሺ፣ መጠነ ጸለይኩ በህይወቴ አስዮ ለእግዚአብሔር፣ በህይወቴ የለመንኩትን ያህል እግዚአብሔርን አመሰግናለሁ። ወይም ለአምላኬ በአምጣን ሀሎኩ በኖርኩበት ዘመን ያህል፣ በኖርኩበት ዘመን ልክ አምላኬን አመሰግናለሁ። በአምጣን ሀሎኩ በኖርኩበት ባለሁበት ዘመን ልክ መጠን ያህል። ወየድረኪ ኦ ድንግል ምልዕተ ውዳሴ መጠነ ይክል አፉየ፣ ስጋናን የተመላሽ ድንግል ሆይ አንደበቴ የሚችለውን ያህል አመሰግንሻለሁ። መጠነ ይክል አፉየ፣ አፉየ አፌ አንደበቴ የሚችለውን ያህል አመሰግንሻለሁ። ሶሎሞን ነግሰ አቅመ ነግሰ ዳዊት፣ ሶሎሞን ዳዊት የነገሰውን ያህል ነገሰ። ዳዊት ማነው? ሶሎሞን ዳዊት የነገሰውን ያህል ነገሰ። አስበ ማህሌቴ
أكمل بيه حساسة فجوني أعترانسة وصبويه لبسة أكمل بيه يمسو غانايين واغا أصل مهليتي ألونو يمسو غانايين واغا لبيه يوددون ياهل أكمل بيه حساسة يوددون منو حساسة نو ياهل أكملو يمسو غانايين واغا لبيه يوددون ياهل أعترانو سننا ياشور رفلسن سيكي ይላል ደራሲው ሄላው ድህራ ነው እናየው ኋላ በኋላ ማለት ነው እንድረተንሳ ሙታን አስተራዮን ቀድሞ ለአንስ ከተነሳ በኋላ አስቀድሞ ለሴቶች ታያቸው እንድረተንሳ ከተነሳ በኋላ ወድህረ መጻ እልግቱሂ ደናግል በኋላ እነዚያ ደናግል መጡ ተናቦም ሳይናበብም ሊሆን ይችላል ሲናበብ ሌላ ግስ ከፊቱ መኖር ይኖርበታል ወደረ መጻ የሴቶች አንቀጽ ነው ልኩ እነዚያ ደናግል ከመጡ በኋላ ይሆ ነገር ሆነ ሚል ሌላ ገላጭ ግስ ያስፈልጋል በዚህ ግን ወደረ መጻ ልኩ ደናግል በኋላ እነዚያ ደናግል መጡ ልክ እንደ ሀቢው ቅድም እንዳልነው ደሬሆም በአስሩ ይዘረዛል ደሬሁ ደሪያ ደሬሆም ደሬሆን ደሬከ ደሬኪ ደሬክሙ ደሬክን ደሬየ ደሬነ እያለ ይዘረዝራል ማለት ነው። ከመ በከመ እንደ ሚል ትርጉም ነው ያለው። ወበከመ የምህር አብ ውሉዶ ከማሁ የምህሮም እግዚአብሔር ለእለ ይፈርህዎ አባት ልጁን ይቅር እንደሚል እግዚአብሔር የሚፈሩትን ይቅር ይላቸዋል። ወበከመ ይምህር አባት ልጁን ይቅር እንደሚል እንደ ከመ ማለት ነው። ወበከመ ይርቅ ሰርቅ አረብ አርሃቀ እመኔነ ኃጢአተነ አረብ አይነሳ የሚል መምህራን አሉ። አይነሳ የሚል ሰው ቢያጋጥም ሳያነሱ ይነሳል የሚል ቢያጋጥም አንስቶ ማለት ተስማምቶ ሁሉንም ማወቅ የሚጠቅመው ለዛ ነው። ወበከመ ይርቅ ሰርቅ አረብ አረብ አርሃቀ እመኔነ ኃጢአተነ ምስራቅ ከምዕራብ እንዲርቅ ኃጢአታችን ከኛ አራቀ እንዲርቅ የሚለው ይሄኛው ወበከመ ይርቅ የሚለው ነው። ከመሃም ልክ እንደ ድሬሁ ከማሁ ማለት ከማሁ ከመሃ ከማሁም ከማሆን ከማከ ከማኪ ከማክሙ ከማክን ከማየ ከማነ ይላል ማለት ነው። ቀጥሎ አላህ ዳህሙ እንጂ ማለት እንደሆነ እንመለከታለን። አሁኑ እዚህ ላይ ይቆያል።